ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ፌም 102 ነጥባንድ የዩትዩብ ቻናል ነው ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን እናመሰግናለን ሸገር ሸልፍ ዞትር አርብ ቀርባል የነ ሂትለር ሀገር እንዲሁም የነ ሞዛርት በሚል መሐምድ ሰልማን ድሮ ከጻፈው ላይ እስኪ ማነ ቡና እንጣልኝ የሚለው ልጋብዛችሁ ቬና ኮፊ ሐውስ ገብታችሁ ላስተናጋጁ እስኪ ማነ ቡና እምጣልኝ አትበሉት ለምን ሳቁ ሊመጣ ይችላል ወይም ደግሞ ትሑት ከሆነ እንግዳ እንደሆናችሁ ስለሚረዳ ምን አይነት ቡና ማዘዝ ፈልገው ነው ጌታዬ ይላችኋል ይህን ጊዜ ሀፍረት ሸንቆጥ ያደርጋችኋል ወዱ አይደለም እንዲ የሚላችሁ የቡናው አይነትና መልኩ እልፍ ስለሆነ ነው ቬና ቡና መጠጫ ቤት ተገብቶ እስኪ ማነ ቡና ብሎ ማዘዝ ትልቅ ሬስቶራንት ገብቶ እስኪ አንድ ምግብ አቅርብልኝ ብሎ እንደማዘዝ ነው አንድ ምግብ ብሎ ነገር አለ እንዴ ምን አይነት ምግብ በዚህ ዘመን አንድ ምግብ ራሱ አንድ ምግብ አይደለም ሾርባ ማባያው ቅድመ መብሉ ዋናው ምግብ ተከታዩ ፍራፍሬው ከምግቡ ጋር አብሮ የሚወሰደው መጠጥ ወዘ ተረፈ በእርግጥም አሁን አሁን በትልቅ ሬስቶራንት ምግብ ማዘዝ የመጀመሪያ ዲግሪ የሚፈልግ ጉዳይ እየሆነ መጥቷል አንድ ምግብ ብሎ ማዘዝ ትርጉም የሚሰጠው እኔ ባደኩባት መርካቱ አዘወትራት በነበረችው እና ጣሳተራ አካባቢ በምትገኘው በተለምዶ በየአይነቱ ቤት በሚል የወል ስም የምትጠራ ምግብ ቤት ውስጥ ነበር አንድ ሰው በዚያች ቤት ድምፁን ዘለግ አድርጎ እስኪ አንድ ምግብ ካለ ወዲያውኑ ጠየም ያለ ስስ በጋረደው ትሪ ላይ ቀጭ ሽሮ ፈሶ ይቀርብልን ነበር የሽሮ አፈሳሰስ እንደ ጨላፊው ጥድፊያና ወቅታዊ ስሜት ወይም ሙድ ስለሚለያይ የሚፈሰው ሽሮ የተለያዩ አገራትን ወይም አህጉራትን የካርታ ቅርጽ ሊይዝ ይችላል እኔን በብዛት ያጋጠሙኝ የነበሩት ካርታዎች የጣሊያን ካርታዎች ነበሩ እንጀራው ላይ የሚሰሩት ይህንን ደጋግሞ የታዘበ ፊደል የቆጠረ የሽሮ ቤት አጉራሼ እንዲ አንተ ምንድን ነው አያቶች ባንዳ ነበሩ እንዲ እያለ ሲቀልድ አስታውሳለሁ ያኔ ሰው ከምግብ በኋላ ይቀልድ እንደሁ እንጂ እንደ ዛሬው አያኮርፍም ነበር ምክንያቱም የአንድ ምግብ ዋጋ ሁለት ብር ከ 5 ሳንቲም ነበር መቼ የተጻፈ ነው ጎበስ ሁለት ሺ አምስት ዓመተ ምረት የተጻፈ ነው እንዲ በጃንዌሪ ዘመን የተጻፈ አይመስልም አንድ ምግብ ሁለት ብር ከ5ምሳ ሳንቲም በወጣትነታችን እኮ ያረጀ ነው እሺ ወደ ቡናችን እንመለስ ተውት እንጀራ ሰ በእንጀራ ብቻ አይኖርም ብለን እንጽናናማ ወደ ቡናችን ተመልሰናል ከመቶ የቡና አይነቶች አንዱን አዘዛችሁ እንበል ቡናው ሲቀርብላችሁ ታዲያ በቄንጥ ነው ሲጀምር አስተናጋጁ በጥቁር ቶክሲዶ እብድ ብሎ ዘንጦ ነው የሚመጣው ነጭ ሸሚዝና ቢራቢሮ ከረባት አትቀርም ሲታዘዝ እጁ ወደ ኋላ አድርጎ ነው የቡናው አመጣጥ በራሱ ቅኔ ነው የቡናው ስኔ በአንድ በኩል በሌላ ጥግ ደግሞ አንድ ቄንጠኛ የቡና ማንኪያ የውሃ ብርጭቆ አናት ላይ ባግድም ተቀምጦ ከመዳብ በተሠራ ቆንጆ የፈረንጅ ስኒ መደርደሪያ ላይ ሆኖ ይቀርባል ጋዜጣ ወይም መጽሐፍ ይዛችሁ ዘለግ ያለ ሰዓት የምትቀመጡ ከሆነ አስተገናጋጁ ቆየት እያለ ውሃ ይደግማችኋል ባትጠይቁትም ንባብ ላለም እየጣረ እንደሆነ እንገምት የተማረ ያስተናግደኝ ማለት ይህኔ ነው የቬና ኮፊ ሐውስ አማካኝ ዋጋ አራት ይሮ ይደርሳል ወደ እኛ ብር ስንመነዝረው አንድ ስኒቡና መቶ መቶ ብር አካባቢ መሆኑ ነው ብዙ ሰው ቀኑ ብሩህ እንዲሆንለት ከአቅራቢያው ከሚገኝ ኮፊ ጎራ ብሎ አንዲት ስኒ ቡና ቀምሶ ነው ሥራ የሚገባው ቡናዋን ፉት እያለ የጠዋት ጋዜጣ ገለጥ ገለጥ አድርጎ ይመለከታል ሁሉም ዜጋ የሚያዘወትረው የራሱ ቡና መጠጫ ቤት ሲኖረው ለረዥም ዓመታት ደንበኛ የሆነ ዜጋ ስታምጋሽ የሚባል የክብር ስም ይሰጠዋል እዚህ ደረጃ የደረሱ ደንበኞች ለክብራቸው ሲባል እነርሱ የሚቀመጡበት ጠረጴዛ ሌላ ሰው እንዲቀመጥበት አይፈቀድም በአስተናጋጆችም ልዩ ክትትልና እንክብካቤ ይደረግላቸዋል የቡና ቤቱ ባለቤት ብዙ ግብዣ ያደርግላቸዋል ቤተሰብም ይሆናሉ የቬና የቡና ባህል በዩኔስኮ ደረጃ ከማይጨበጡ የባህል ቅርሶች መዝገብ ውስጥ ተካቶ እውቅና የተሰጠው ሲሆን በቱሪዝም ገቢም ከፍተኛ ድርሻ ይወስዳል ኮፊ ትውልድን ይቀርጻሉ የወጣትን ባሕር ይገራሉ የውይይት ባህልን ያዳብራሉ ካፌዎች የንባብ አውድ ሲታከልባቸው ነፍስ ቀልቧን የምትገዛባቸው ለምለም ስፍራዎች ይሆናሉ ሲያሻን በብዙ ሰው መሃል ብቻችንን መሆንን ካልሆነም ከብቸኝነት ወጥተን ከሰው መሆንን የሚፈቅዱልን ካፌዎች ናቸው የዘመን በረከቶች ናቸው ካፌዎች አንዳንድ ጊዜ እንዲህ አስባለሁ በአዲስ አበባ ብዙ ካፌዎች ባይኖሩን ተጨማሪ የአይምሮ ሆስፒታሎች ያስፈልጉን ነበር ፈታይ ዘመን ላይ ይቆመናል። የኢኮኖሚ ድብታ የፖለቲካ ኩርፊያ የማኅበረሰብ ቀውስ የገዢዎች ድንዛዜ አብዝተው እየፈተኑን ነው ካፊዎች ከዚህ ሁሉ የሚሸሽጉን መቅደሶቻችን ናቸው እንወዳቸዋለን ቡና ላማራችሁ ኦስትሪያዊው ባለቀሌ ፒተር ኤተንበርግ የቡና ቤት ግጥሞች ሲል በቋጠራችሁ ስንኞች ልሰና በታችሁ ሂድ ቡና ጠጣ እጅግ ቢከፋ ኪስህ ቢነጣ ናላህን ቢያዞረው የዚህ ዓለም ጣጣ ሂድ ቡና ጠጣ የቀጠርካት ብትቀር ብታስከፋህ ምድር ቡና ቤት እንዳትቀር ገቢህ በሻይ ማንኪያ ወጪህ ግን ባካፋ ሆኖ ብትቸገር ቡና ቤት እንዳትቀር ደግሞም ካለፈልህ አዲሱን ተኩሲዶ ሰው እንዲያደንቅልህ ቡና ቤት አለልህ አፈር ስሆን ጓዴ ውጣ አንድም ፒያሳ ትካዜ እንድትረሳ አፈር ስሆን ጓዴ ፉት በል ጥዑም ቡና በጣዕሙ ስከር በጢሱም ተሽከርከር ለክፉም ለደጉም ቡና ቤት እንዳትቀር ጎበዝ ቡና ቤት የሚለውን አደራ በሌላኛው እንዳተረጉሙት ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍም 12 ነጥ1 የዩትዩብ ቻናል ነው ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን እናመሰግናለን